በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ውዳቂ ሰው ነው ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር በእውነት ፍጻሜ ያለህና ተስፋህም አይጠፋምና መጽሐፈ ምሳሌ 23 ከ17 እስከ 18 እውነትን የሚጠብቅ ጻድቅ ሕዝብ ይገባ ዘንድ በሮችን ክፈቱ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታል ጌታ እግዚአብሔር የዘላለም አምባዋ ነውና ለዘላለም በእግዚአብሔር ታመኑ ትንቢተ ኢሳይያስ ምዕራፍ 2 ያ በሙሉ አንብቡ ይህ ሕዝብ በአፍ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቀ በሰዎች ሥርዐትና ትምህርት ብቻ ይፈራኛልና ትንቢተ ኢሳይያስ ምዕራፍ 29 ቁጥር 13 ወገኖች ይህን ቃል ልብ ብላችሁ ወደምቢዩት በሰዎች ሥርዓትና ትምህርት ብቻ የምትፈሩት በልማድ ሰው በጫነባችሁ ልማድ እግዚአብሔርን የምትፈሩ ከንፈራችሁ ላይ ብቻ ስሙ ያለ ልባችሁ ውስጥ የሌለ ክፉ ሥራን ዞትር የምትሰሩ በታይታ ስርዓት ስለ ፈጸማችሁ ስርዓት ስለ ደረደራችሁ የምትጸድቁ የሚመስላችሁ በልባችሁ ውስጥ ግን እግዚአብሔር የሌለ እግዚአብሔር እኮ ልብ ውስጥ ነው ስፍራ ያለው በምታከናውንት ስርዓት ላይ አይደለም ያለው ሰዎች ይህና አደርግ ይህን ስርዓት ፈጽም በዚህ ውጣ በዚህ ውረድ በዚህ ግባ ይሏችኋል እሱን ለመፈጸም የማያልቀውን ሺህ ቁጥር ያለውን ስርዓት እሱን አከብራለሁ ብላችሁ ስደክሙ እድሜያችሁን ትጨርሳላችሁ እግዚአብሔር ይን ሁሉ አላለም አዎ በርግጥ በስርዓትና በአግባብ አምልኮታችንን ልንፈጽም ይገባናል ይሁንና በአፍ ወደ እኔ ይቀርባሉና ነው ያለው በከንፈሮቹም ያከብረኛልና ነው ያለው ልቡ ግን ከእኔ የራቀ ነውና ነው የሚለው እግዚአብሔር ልብ ከእግዚአብሔር የራቀ ከሆነ ምን ትርጉማለሁ በሰዎች ስርዓትና ትምህርት ብቻ ይፈሩኛል አዎ ይህን ነው ዛሬ የምናየው በልማድ ቄሱም ካህኑም ጳጳሱም ምኑም ዲያቆኑም ተነስተው እንዲህ ለምን አላደረክም እንዲህ ለምን አልሄድክም እንዲህ ለምን አልፈጠርክም እንዲህ ለምን አዳድርክም በቃ ይሄ ስርዓት ጎደለብኝ ይህን ስራ ሳልፈጽም ቀረው ይህንን ነገር እንዲህ ሳላደርግ ቀረው ከዛ ደግሞ በአፍ ልብ ውስጥ የሌለ አምልኮት በአፍ በከንፈሮች ልብ ግን ባዶ የለም ወገኖቼ ተጠንቀቁ ይህን ቃል ልብ ብላችሁ ደጋግማችሁ እዩት ከላይ በሶስቱም የሉል ኃይለ ቃል እየተመለከታችሁት ዛሬ ለያዥ ለገራጅ ያስቸገሩ ቢነግሯቸው የማይሰሙ ከቃሉ ይልቅ እከሌ አባት እከሌ ጳጳስ እከሌ መምር እከሌ ሊቃውንት እከሌ ቤተ ክርስቲያን አባት አዘውኛል ነግረውኛል ብለው የሚመጻደቁ ለመልካም ሰዎች እንቅፋት ሆነዋል አንዳንድ አባትንን የሚሉ የሚሉ ስለኛ ምንም ሳያውቁ መልክታቱን ሳያነቡ በሚገባ መረጃና እውነትን አጠርተው ሳይረዱ የራሳቸውን ጥፋት በካባቸው ከልለው እኛን ስለ እውነት በግልጽ ስለናገርናቸው ያወግዛሉ ይፈክራሉ አልፈው ምኑንም በአግባቡ ያልተረዱ ወጣቶችን አውግዘው ከእውነት እንዳወጧቸው ተረርተናል በእኛ ዘንድ ተመዝግበው ለወደፊት በኢትዮጵያ ለም ብርሃናዊ መንግሥት ስር እንዲያገለግሉ የሚያበቃቸውን መታወቂያ ወሰዱትን እንዲመልሱ እስከ ማስገደድ ደርሰዋል እንዲያደረጉት አባት ተብዬ ለሰይጣንና ለሰራዊቱ ተላልፈው እንዲሰጡ ወስነንባቸዋል ስለማንታገስ መታወቂያውን የመለሱትም ወጣቶች ዳግም ለአገልግሎቱ ስለማይበቁ መታወቂያውን መልሶ እንዳይሰጣቸው ተወስኗል ይህ አባባል መታወቂያቸውን አንፈልግም ብለው የወልም ሰዎች ድጋሚ ያገኙት ከእጃቸው ግን ካላወጡት ቶሎ ብለው ፈጥኖ ንሳ መግባት ነው ከእኛ ዘንድ የተመዘገቡ እንደመሆናቸው በአንድ ወር ጊዜ ውስጥ ከምዝገባውም ጭምር ሊሰረዙ ስለሚችል በንሳ ወደ ፈጣሪ አመልክተው ለእኛም በምዝገባችን እንቆይ የሚል ጥያቄ በሰጠነው የአንድ ወር ጊዜ ገደብ ውስጥ ካላመለከቱ የምንሰርዝ መሆኑን ሊያውቁ ይገባል ይሄ ማለት ነው አንፈልግም ብለው መታወቂያ ከመለሱ ምዝገባውንም አንፈልግም መታወቂያውንም የወሰድነውን አንፈልግም ብሎ የመለሰ ሰው ካለ የምንሰጠው የአንድ ወር ጊዜ ገደብ ነው ከዛ በኋላ መታወቂያውን መውሰድ አይገባውም ነበር ካልፈለገ ፈልጎ ከወሰደ በኋላ ደግሞ መልሶ ደግሞ የሚመልስ ከሆነ የተመዘገበበትንም ጭምር እንሰርዛለን ቃሉ ውሳኔው የሚናገር ይሄንን ነው ፖለቲካና እምነት የተደበላለቀባችሁ አማኝ ትሆኑ አስመሳይ ውላችሁ የማይታወቅ ጨለማውን ብርሃን ብርሃኑን ጨለማ ለምታደርጉ ልብ በሉ እግዚአብሔር አይዘበትበትም የፖለቲካ ቁማር መጫዋቻ የድስኩር ማጣፈጫ አይደለን እውነት እውነት ማለትን ትተው የንቻቻል ስልትን ለሚከተሉ የእምነት ድሃዎች እግዚአብሔርን ስሙን እንጂ ፍቃዱን አላወቁም ማለት ነው በእምነት ድርድር የለም ሥልጣነ ክህነታቸውን ነውርና ነቀፋ የጠበቁ አለቃ እያሌው በመጨረሻ ጊዜያቸው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያንን የልቃውንት ጉባኤ ሰብሳቢ ነበሩ ይህን ሁላችንም እናውቃለን እኛ አባት ስለ እምነታቸው አምድ ወይም ዶክትሪንና እንዲሁም ዶግማ ሥርዓተ ቤተ ክርስቲያን ጠንቅቀው የሚያውቁ ስለ ነበሩ በወቅቱ ባዶ ቤት አግኝተው የተሾሙበት አባ ጳውሎስ ሕገ ሲኖዶሱን ገልብጠው በእግዚአብሔር መንፈስ ቅዱስ ፈንታ የሲኖዶስ የበላይ የሚያደርጋቸውን ሕግ አጸድቀው ሲሰየሙ በወቅቱ የቤተ ክርስቲያንን መሠረት መናጋት የተመለከቱት ሊቀሊቃውን ታያሉ ታምሩ ፓትርያርኩንም ሕጉን በፊርማቸው ያጸደቁትን ጳጳሳት የሲኖዶስ አባላት አወገዙ ሥልጣናቸውንም እንዲታሰር አደረጉ ለምን ኮት ልከዋልና መንፍቀዋልና ጣዖት ሆነዋልና በመሆኑም በማውገዛቸው በትክክል ግዴታቸውን ተወጥተዋል መንፈሳዊ ግዴታቸውን ተወጥተዋል ታዲያ ሕጉም ሳይሻር ውግዘቱን የሚያስነሣ እርምጃ ሳይወሰድ እንዴት ተብሎ ነው ቤተ ጣዖት የሆኖቹ ቤተ ክርስቲያናችን የምትፈወሰው በወቅቱ ፓትርያርኩ የወሰዱት እርምጃ አለቃ ታምሩን ማባረርና ማገድ ነበር እንደ እውነቱ ከሆነ መታገድ መባረር የነበረበት ፓትርያርኩ አቡነ ጳውሎስ ነበሩ የፖለቲካው ሹመኛ ስለሆኑ እውነተኛውን አባት አባረሩ ጥፋት እስካሁንም ስራ ላይ ነው ያልተለወጠም። በዚህ ማናቸው የቤተ ክርስቲያናችን ካናታ አገልጋዮች በግዝቱ ውስጥ የታሰሩ ናቸው ጥፋታቸውን አውቀው አልታረሙምና ስለዚህ ማንንም መፍታት መባረክ አይችሉም የነዚህን የሁለት የጥፋት አባቶች ስም እስካነሱ ድረስ መባረክ አይችሉም ይህንን እውነት እያወቁ ምን አለበት ለሚል ሁሉ ውጤቱን ወደፊት ያዩታል በዲያብሎስ ከተፈጠሩ እምነቶች ካቶሊክ መናፍቅ እስላም ዋቂ ፈታሽ ኢንቶይዝም ታዊዝም ኮንፊሽያን ሂንዱይዝም ሲኪዝም ተብታቢ ኮከብ ቆጣሪ ሰላቢ ሁሉም አምልኮ ባድ አምላኪ ጸጋ ቅባት በሙሉ የቀደመው ባብ የዘንዶው የሐሰተኛው ነቢ እምነቶች ስለሆኑ ሁሉም የተፈረደባቸው ናቸው በምንም መልኩ ከነዚህ ጋር የተቀራረበ ከነሱ ተለይቶ የሚታይበት መንገድ የለም ሁሉም እግዚአብሔር ክደዋል እምነትን ከፖለቲካው አካሄድ ጋር አመሳቅሎ መስበክ ትልቅ ጥፋት ነው በዚህ ዘጠነኛ መልእክት መሠረት ከታች በሚገለጸው ውሳኔዎች ትእዛዞች መመሪያዎች ቅድመ ሁኔታዎች በአንደኛ ደረጃ ብርቱ ቅጣት ውስጥ እንደ ሕዝቡም እንደ መንግሥትም እንደ የሚያርፉትን በሁለተኛ ደረጃ ብርቱ ቅጣት ውስጥ እንዲሁ እንደ መንግሥትም እንደ ግለሰብም እንደ የሚያርፉትን በሦስተኛ ደረጃ በብርቱ ቅጣት ውስጥ እንደ ሕዝብም እንደ መንግሥትም እንደ ግለሰብም የሚያርፉትን አገሮች በሦስት ከፍለን እንዘረዝራችኋለን በአንደኛ ደረጃ ውስጥ የሚካተቱ አሜሪካ ባቢሎን እንግሊዝ ፈረንሳይ ቻይና ግብፅ ጀርመን ህንድ ኢራን ሳውዲ አረቢያ ጣልያን ሁለቱም ኮሪያዎች እስራኤል ራሽያ ፓኪስታን ካናዳ ዩናይትድ አረብ ኤሚሬትስ አውስትራሊያ ስፔን ቱርክ ጃፓን ኢንዶኔዥያ ዱባይ እንዲሁም በመልእክት ስምንት እንደ ተጠቀሰው በአንደኛ ደረጃ ቅጣት ውስጥ በፍጥነት ከሚጠረጉትና ከሚጸዱት ውስጥ ጅቡቲ ሁለቱም ሱዳኖች ኤርትራ ኬንያ መላው ሶማሊያ ሩዋንዳ ቡሩንዲ፣ ኡጋንዳ ታንዛንያ ሁለቱም ኮንጎዎች ማዕከላዊ አፍሪካ ቻድ ካሜሩን ግብፅ ጋቦን ግኒዎች ዛምቢያ አንጎላ እነዚህም ከላይ በአንደኛ ደረጃ ከተጠቀሱት አገሮች ጋር በቅድሚያ የሚጸዱ አገሮች ናቸው በሁለተኛ ደረጃ ውስጥ የሚካተቱ ብራዚል ደቡብ አፍሪካ አርጀንቲና ሊባኖስ ኢራቅ አፍጋኒስታን በርማ ታይላንድ ካምቦዲያ ቪየትናም ላኦስ ኔፓል ሲንጋፖር ማሌዥያ ታይዋን ስሪላንካ ናይጄሪያ ኒጀር ኩባ ኒካራጓዝ ጓቲማላ ልሳድቫዶር ኮስታሪካ ሆንዱራስ ጃማይካ ፓናማ ሃይቲ በሃማስ ኩዌት ኳታር ኦማን ባህሬን ቬንዙዋላ ኮሎምቢያ ሱማትራ ፍሬንች ጉያና ኢኳዶር ፔሩ ፓራጓይ ኡራጓይ ቺሊ ቦሊቪያ ታጃኪስታን ኪርጊስታን ኡዝቤኪስታን ተርክሚስታን ጆርጂያ ካዛኪስታን ቤላሩስ አዘርባጃን አርሜኒያ፣ ሶሪያ ፊሊፒንስ አልጄሪያ ምዕራብ አፍሪካ በሙሉ በሦስተኛ ደረጃ ውስጥ የሚካተቱ በዚህም ውስጥ የሚካተቱ አገሮች ደግሞ ከላይ ከተጠቀሱት በአንደኛ በሁለተኛ ደረጃ እና ስማቸው ከተዘረዘሩት ውስጥ ያልተጠቀሱ ቢሆንም የሌሎችን ጥፋት እያዩ በስተመጨረሻም የሚካተቱ የሚጠረጉ ናቸው ልብ በሉ በመልእክት ሶስት በመልእክት አምስት በመልእክት ስምንት የተጠቀሱ አገሮች በመላው አለም እንደ አገር የተቆጠሩ ሁሉ በፍርድ የሚካተቱ እንጂ የሚቀር አገር የለም ልብ በሉ በመልእክት በመልእክት አምስት በመልእክት ስምንት የተጠቀሱ አገሮች በመላው ዓለም እንደ አገር የተቆጠሩ ሁሉ በፍርድ የሚካተቱ እንጂ የሚቀር አገር የለም የሚቀር የለም እንደ ሁኔታው ልክ ኮሮና ቫይረስ ዓለምን እንዳዳረሰው የጠረጋውም ሆነ የቁጣው ትኩሳት የማይጎበኘው የማይጠርገው ምድር የለም እርግጥ ብርቱነን የሚሉ በኢኮኖሚውም በጦር ኃይልም በሁሉም ቀዳሚነን የሚሉ በቅድሚያ የሚጠረጉና ታይቶም ተሰምቶም በማይታወቅ ጥፋት የሚበሉ ናቸው አንዳንዶች ሙሉ በሙሉ ታሪክ እንኳ ሆነው የማይታሰቡና ቅሬት የማይታውላቸው ሆነው ይጠፋሉ በዚህ መልእክታችን ስትረዱት ነገሮች የተደጋገሙ ሊመስሏችሁ ይችላሉ ነገር ግን አይደለም የተደጋገሙ ብዙ አዳዲስ ፍርዶችን የሚያካተተው አደጋ ስለመጣ ከዚያ አደጋ እንድታመልጡ ነበር ስለ አስፈሪነት ስለሚያስጨንቅም ነው በታሪክ እንደ ሰማችሁት የአንደኛ ዓለም ጦርነት የፈጀው ሕዝብና ንብረት ትምህርት ሆነ ሰው ጦርነትን እንዲተው አላደረገውም በሁለተኛውም የዓለም ጦርነት ሲከሰት ዓለም ወዶትና ፈቅዶት ያመጣው አይደለም አንድ ዲያብሎስ የጋለበው ሂትረል የደኮሰው ጦርነት ነው በወቅቱም ሁሉም አገሮች ጦርነትን ሊያመልጡት አልቻሉ ገቡበት በመቶ ሚሊዮን የተቆጠረ ህዝብም አለቀበት ብዙ ንብረትም ወደመበት ከዚያም ወዲህ ያነሱ ቢመስልም ብዙ ጦርነቶች በየቦታው ተደርገዋል እነዚህ ሁሉ ቅጣቶች ሲመጡ ያለ ምክንያት አይደለም ሰው ከፈጣሪው ጋር ያለውን ግንኙነት በማበላሸቱ ከዚያም አልፎ ምድር ፍጹም በመጥፋቷ ታላቁ ቁጣ ከመገለጹ በፊት ምናልባት ተጸጽቶ ንሳ ገብቶ ሰው ቢድን ተብሎ የተሰጠ ነበር ጠፊቱ ልድ ግን ምልክታቱን ሁሉ እንደ ተረት እንዲቈጥሩት ሆነ መታገስ መምከር መናቅን መካድን ካስከተለ ፍቅርና ትዕግሥት ፍሬ ካላፈራ ማጥፋት ምን ይከብዳል ወገኖች እንደ እንዲሁም ትፈርሳለህ ባለቤቱን ንቅሃል አጥሩንም ነቅንቀሃል በመሆኑም ተነቃቅለህና ተጠርገ ወደ ትቢያነት ትለወጣለ እውነት ይህ ነው ብትወደው ስማው ባትወደው ደግሞ በግድ እየሰማ ወደማይቀፈረው ወደማይቀረው ክፉ ሞትህ ትሄዳለህ ሌላው በአንዳንድ ወገኖች በኩል ከእኛ ዘንድ የሚሰጡ ቃሎችን አጣሞ ፖለቲካዊ ትርጉም በመስጠት የእግዚአብሔርን ህዝቦች ለማሳሳት ሲጥሩ ይታያል ከእነዚህም አባባሎች ውስጥ እግዚአብሔር የሥጋ ድጋፍ አይፈልግም የሚል ቃል ከእኛ ዘንድ በእርግጥ ተገልጧል በሌላ በኩል ደግሞ በኦዲዮ በሰጠነው ትምህርት በተዋዶ እምነቱ በአገሩ ለሚደቀንበት የጠላት አደጋ ራሱንም አገሩንም እንዲከላከል መክረናል ዛሬም በዚህ መልእክታችን ደግመን ገልጸናል ለምን ልዑል የስጋ ድጋፍ አይፈልግም ስንል ማለታችን ሰው በጦር በትጥቅ በውጊያ ተነስቶ እግዚአብሔር ለሕዝቡ የገባውን ቃል ኪዳን ለመፈጸም በራሱ የሥጋ ዝግጅት እግዚአብሔርን ሊረዳ አይችልም ማለት እንደሆነ ልብ በል ለዚህ ምሳሌ የሚሆነን እንግለጽ እስራኤሎች ባመፁ ጊዜ የእግዚአብሔር ታቦ ጽዮንን ይዘው ከእግዚአብሔር ርቀው እርቅን ከእግዚአብሔር ሳይፈጽሙ ከፊልስጤሞች ጋር ውጊያ ገጠሙ በውጊያው ወቅት ታቦተ ጽዮንን ይዘው ዘምተው ነበር እግዚአብሔር ሊረዳ የሚፈቅደው ስትታመንበት ቅዱስናንም ስትጠብቅ ንስሐም ገብተ ስለ ውጊያህም ፈቃዱን ጠይቀህ ቢሆን በእርግጥ ይረዳሃል ጠላትህንም ታሸንፋለህ ይህንን የሚያውቁት እስራኤላውያን ለተለምዶ ታቦቱን ይዘው ወጡ እንጂ ከጥፋታቸው አልተመለሱም ከነውራቸውም አራቁም ብቻ በትቢት ወጡ በፊልስጤሞች ተመቱ ታቦተ ጽዮንንም ተማረከች ጽዮን በሄደችበት ማንም ስራ ላይ በሌለበት በፊልስጤሞች ጣዖት ቤት ቢከቷትም የነሱ ጣዖት እየወደቀ ሲሰግድ ፊልስጤሞች አዩ ይህም ብቻ አይደለም የፍልስጤምን ምድር በታላቅ በሽታና መቅሰፍት መታ ማ እግዚአብሔር ፊልስጤሞች ታወኩ ደነገጡ ታበተ ጽዮንን ሊመልሱ ወስነው በሚያጠቡ ላሞች የሚጎተት ሰረገላ አዘጋጅቶ ታቦቱን በዚያው አድርገው ወደ እስራኤል ምድር ሸኙ ታቦቷም ወደ እስራኤል ምድር ስትደርስ ይህ ሁኔታ በወቅቱ ለነበረው ንጉስ ዳዊት ዜናው ደረሰው በመንገድም ሰረገላውን የሚጎትቱት ላሞች ይፋንኑ ስለነበር ታቦቱን የሚጥሉት ያህል ይመስል ነበር በዚህ ጊዜ ነበር ኦዛ የሚባል ገበሬ ታቦቱን ሊደግፍ ወደ ታቦቱ እጁን የሰደደው ወዲያው የእግዚአብሔር መንፈስ ቀሰፈው ወገኖች የእግዚአብሔር የሥጋ ለባሽን ድጋፍ እንደማይፈልግ በዚህ ልንረዳ ይገባናል እኛ ድጋፍ እንጠይቃለን እርዳታውን እንሻለን እንጂ ጌታ ከእኛ የሥጋ ድጋፍ አይፈልግም እኛ ግን የእሱም ድጋፍ ስንሻ ማድረግ ያለብንን ቅንነት በንስሐ የቀና ሕይወት በእሱ የሚታመን ልብ በፊቱ እርዳታውን ከጠየቅን ይረዳናል ራሳችንንም ለመከላከል እምነታችንን ለመጠበቅ አገራችንን ሰንደቃችንን ለመጠበቅ መብቶ አለን በግፍ ለሚዘምትብን ለሚዘርፈን አገራችንን እምነታችንን የሚጻረር የሚያጠፋ ጠላት ልክ እንደ ጣሊያን ሲመጣ የፈጣሪ እንድጋፍ በመጠየቅ ለመከላከል ልንቆም ይገባናል ዛሬ ነጭ ጠላት ባይመጣብንም እሱ ይዞብን የመጣውን ተግባር በውክልና የገዛ ሀገራችን ዜጎች እየፈጸሙና ለጠላት ግዳ እየጣሉ በመሆኑ እንደ አቡነ ጴጥሮስ ልንዋጋ ይገባናል አቡነ ጴጥሮስ ጥመንጃ ይዘው ተዋጉ ሲያዙ በክነት ስልጣናቸው አወገዙ ስለ እውነታቸው ደግሞ ሰማዕት ሆኑ የኛ እንዲህ ናት ዛሬ ያለ ትውልድ አገሩን እምነቱን ሰንደቁን ሸጦ የበላ መናፍቅ ካቶሊክ እስላም የዲያብሎስ አጀንዳ ተሸካሚ ፈሪ የምላስ ጀግና ቀጣፊ ውሸታ ላይ ዘረኛ ተብታቢ መተተኛ ነጭ ብላኪ በመሆኑ ዛሬ ለመጣው ፍርድ እርድ ሆኖ ቀርቧል የሚገርመው እኛን ሊነቅፈን መሞከሩ እኛን የዛሬ እምነቱና አገሩን ሰንደቁን የጣለ ትውልድ በምን መስፈርት ነው በእኛ ላይ ምላሱን የሚያላቅቀው ቤተ ክርስቲያንን ያፈረሰ ለዲያብሎስ አሳልፎ የሸጠ ፍርድህን ታየዋለህ በምላስህ በመለፍለፍ ብዛት አትድን ልብ አምላክ ያውቀሃል ስለዚህ ማንኛውንም እውነተኛ የተዋዶ ልጅ ስለ እውነት ስለ ተዋዶ እምነቱ ስለ አገሩ ስለ ሰንደቁ ዘብ ሊቆም ይገባዋል ነጣ አጠቆረ ዜጋ ሆነ አልሆነ በእምነትህ በአገርህ በሰንደቅ ላይ በጠላትነት ከዘመተ የተፈጥሮ መብት ነውና ልትከላከለው ትችላል ድሮ ትምህርት ቤት ስንማር የስፖርት መምህራችን አንድ አሸናፊ የሌለው ውድድር ያወዳድሩን ነበር ውድድሩ በሾርባ ማንኪያ ላይ እንቁላል ይቀመጥና የማንኪያውን እጀታ በጥርሱ ነቅሶ መሮጥ ሲሆን ማንም ሰው እንቁላሉን በሰላም ሩብ መንገድ እንኳን ማድረስ አይችልም ይዞ የሚዘልቅ የለም ገና ትንሽ እንደሄደ እንቁላሉ ይወድቃል ይሰበራል ይህ ምሳሌ ያመጣሁት በአንድ ምክንያት ነው ሁሉም እንደሚያውቅ የዛሬው መሪያችን መናፍቅ እስልምናንም እንዲሁ የሚመስሉት ቁራጭ ኢትዮጵያዊነት የሌላቸው እጅግ አስመሳኝ ተዋኝ የማይጨበት ይዘው ያሉ እንደ መለስ ዜናዊ የሥልጣኔን የሚያቆይ ዘዴ ብቻ ልከተል ብለው የሚደክሙ ሰው ናቸው ሥልጣናቸው በማንኪያ ላይ እንደተቀመጠው እንቁላል በጥርሳቸው ይዘው የሚሮጡት እንደሆነ እነሆ እያየነው ነው አይድ ከሙ ሩቅ ሐሳቢው ቅርብ ነው አዳሮ በቅርቡም የሚያዩት ይሆናል ያም ሲያማ ይህም ሲያማ ለእኔ ብለ ስማ እንደሚባለው ወያኔ ወደቀ ተፈረካከሰ አሁን እግዚአብሔር ሲፈርድ እንደዚህ ነው እርሶ ፈቅዶ ወደ ውጊው አልገቡም ቢሆኑ እየተለማመጡ ሥልጣኑን አስጠብቀው ለመጓዝ ነበር እነሱ ግን በግድ ጦርነቱን አመጡሎት ይኸው መከረኛ አማራ የሚጠሉት ስለ እምነቱ ስለ አገር ወዳድነቱ ስለ ሰንደቆ የጸና ዜጋ ስለ ብቻ የተገፋው ስልጣኖን ለጊዜውም ቢሆን ታደጎት ነገም ሌላው አደጋ መቷል ከኢትዮጵያ ከተዋዶ እምነት ከሰንደቋ የተጣላ አይጠራጠሩ በውርደት ይሰናበታል ይህንንም ደግሞ ልቦ የሚያምንበትን ልዑል እንደሚያውቅ ካልናቁት በስተቀር ይረዱታል ሁሉም ከሚያውቀው ጮሌ ምላሶ ተመስርቶ የሚመጣ ውሳኔ የለም በልቦ በሚያመላልሱት እምነቶ ላይ ተመስርቶ ዋጋ የሚከፍሉበት ይሆናል ትቢትና ክፋት ክህደትና ንቀት ዘረኝነትና ሴራ ከሥልጣን ጋር ሲደመሩ በዚህ ለሚሄድ ሰው የሚጠፋው ወዲያው ነው ብለን እናምናለን ይህ ደግሞ የእግዚአብሔር ቅን ፍርድ ነው በአሁኑ ጊዜ አከራሪ ሆኖ እየተነሳ ያለ ይቅርታ በአሁኑ ጊዜ አከራካሪ ሆኖ እየተነሳ ያለ አንዳንድ ነጥቦችን ለማንሳት እንወዳለን በ1988 ዓ ም በኢትዮጵያ ተዋዶ ኦርቶዶክስ ቤተ ክርስቲያን ውስጥ ከውቱ የፖለቲካ ለውጥ ጋር የመጣ አዲስ ነገር ተፈጥሮ ነበር ይኸውም በወቅቱ የቤተ ክርስቲያኗ ፓትርያርክ አባ መርቆሪዎስ በመንግሥት ወይም በወያኔ ትእዛዝ ከመንበረ ሥልጣናቸው ተባረው አገር ጥረው ሲሄዱ በትእዛዝም በማስፈራሪያም አባ ጳውሎስ ከውጭ ተጠርተው መጥተው የፓትርያርክነቱን ሥልጣን ጨበጡ ሥልጣናቸውን ካደላደሉ በኋላ የቀደመውን የአባቶች ድንበር በመጣስ የቤተ ክርስቲያንን የሲኖዶስ መመሪያ ህግን አፈርሰው በእግዚአብሔር መንፈስ ቅዱስ ፈንታ ራሳቸውን በመሾማቸው ሲኖዶሱ ተጠሪነቱ ለእግዚአብሔር መንፈስ ቅዱስ ነው የሚለውን ሽረው ሲኖዶሱ ተጠሪነቱ ለሳቸው ለፓትርያርኩ እንዲሆን አደረጉ ይህ ዛሬም ሳይሻር በሥራ ላይ አለ አለቃ እያሌው በወቅቱ የቤተ ክርስቲያንን ሊቃውንት ጉባኤ ሰብሳቢ ነበሩ ሥራቸውም እንዲህ ዐይነቱን ሕጸጽ መከላከልና ቤተ ክርስቲያንን ከተዋዶ እምነቱ አባቶች ካስቀመጡ ድንበር እንዳትወጣ መከላከል ስለ ነበር በወቅቱ ብዙ ታግለው ስሜ ሰሚ በማጣታቸው ፓትርያርኩንም የእሳቸው ተባባሪ የሆነውን የአገር ቤቱን ሲኖዶስ በውግዘት አሰሩት አቡነ ጳውሎስም ከስራቸው። ከሊቃንቱ ቱግባይ ሰብሳቢነታቸውም አባረሯቸው ውግዘቱ የሚለውን ቃሉን ስናየው እንዲህ ይላል ምናልባት የሕጉን ጽሑፍ አንብቦ መረዳት የተሳነው ግን በልዩ ልዩ ደጋፊዎቻቸው ተጭበርብሮ በቸልታ የሚመለከተው ከዚያም አልፎ በሥልጣናቸው እየተመኩ ለቤተ ክርስቲያን ጥያቄ ጆሮአችን አንሰጥም ብለው ይህንን በደል ያደረሱትን ፓትርያርክ አባ ጳውሎስና በሦስቱ የሹመት ስም የሚንቀባረሩትን አባ ገሪማን ለእነልሱም ድጋፍ የሚሰጡትን ሁሉ ጌታ አምላኬ በምድር ያሰራችሁት በሰማይ ታሰረ ይሆናል ሲል በሰጠው ቃል በአብና በወልድ በመንፈስ ቅዱስ ሥልጣን በቅዱሳን ጴጥሮስና ጳውሎስ በቅዱስ ማርቆስና በአባ ቄርሎስ በአባ ባስሌዎስና በአባ ቴዎፍሎስ በጻድቁ አቡነ ተክላይማኖስ ዘደብረ ሊባኖስም ቃል አጥ ደካማም በምሆን በእኔም በቀሲስ ወልደ ጊዮርጊስ ቃል አውግዣለሁ ይህን ንግ የተቀበሉና ከሥራ ላይ የዋሉ ሁሉ እንደ አርዮስ እንደ መቅዶንዮስ እንደ ንስጥሮስ እንደ ፍላቢያኖስ እንደ ከልቄዶን ጉባኤና ተከታዮቹ እሱራን ውግዛን ይሁኑ በማይፈታው በእግዚአብሔር ስርጣን አሰር ላብና ለወልድ ለመንፈስ ቅዱስ ምስጋና ይሁን አሜን ይላል አምላኬ ሂድ ተናገር ያለኝን ትእዛዝ ለእናንተ አድርሻለሁ ሩጫዬን ጨርሻለሁ ከእንግዲህ ተጠያቂ ነ የናንተ ታሪክ ተጠያቂ ያደረገ መንግሥት ነው ለዚህም ምስክሬ ራሱ እግዚአብሔርና ቅዱሳን አመላእክት ሰማይና ምድር ናቸው አሉ አለቃ እያሉ ታምሩ ይህ ውግዘት እስካሁን አልተነሳም ቤተ ክርስቲያን ያፈረሰችውን የአባቶች ድንበር በመጸጸት አላስተካከለችም ዛሬም አባ ጳውሎስ በድንገት በደነገጉት ሕግ ትጓዛለች ስለ ውግዘቱ አንድ ወንድም ባሳተሞ ያልተፈታው ውግዘት የሚል መጽሐፍ ገዝታችሁ አንብቡ እኛ እውነት መግለጽ የታዘዝንበት ሥራችን ነው ሸፍነን አቻችለን አንጓዝም ሚሊዮኖች ይቀየሙናል አንልም ይልቅስ እውነትን ብርሃኑን እንናገራለን ቁጥር ለእግዚአብሔር የሚገድ አይደለም ስለ እውነት ለቆመው ግን እግዚአብሔር ግድ ይለዋል አስተውሉ የተጠራ ነው ስማችንም እንደሚገልጸው ኢትዮጵያ ዓለም ብርሃን እንደሚለው ነን አትቸኩሉ ነቢዩን ኤልያስን አስታውሱ ብቻውን ስለ እውነት ቆመ የእስራኤል ሕዝብ መሪዎቹ አካብና ኤልዛቤል መላው ካህናት ቡኤልዘቡኤልን ሲያመልኩ ቁጥራቸው ብዙ ነው እና ለእነሱ ልፍረድ አላለም የሰራዊት ጌታ እግዚአብሔር ለማንኛውም ማንኛውም የሥላሴና የድንግል ቤተሰብ ስለ ውግዘቱም ሆነ ስለ ሌላ ጥያቄዎች ጾም ይዞ ሱባኤ ገብቶ ከልብ በመነጨብ ጸሎት ከፈጣሪው ከመዳን ያለም ይጠይቅ የጥፋት መንገድ ሰፊ ነው ሕያጁን ብዙ ነው የእውነት መንገድ ጠባብ ነው የሚሄድበትም እጅግ ጥቂቶች ናቸው በጠባቡ መንገድ ለመግባት ተጋደሉ ነው የሚለው ቃሉ እኛ የእግዚአብሔር ቤተሰቦች በኢትዮጵያ ዓለም ብርሃን የተሰበሰብን ሁሉ በስሜት በደመ ነፍስ አንመራ የሚመራን እግዚአብሔር መንፈስ ቅዱስ ነው የሚመራን ቃሉ ነው የሚመራን አባቶቻችን ያጸኑት በእውነትነት የሄዱበት ሰማዕት የሆኑበት ተዋህዶ ኦርቶዶክስ እምነታችን ነው ስለዚህ አንዳንዶች የማቻቻል ጨለማን ከብርሃን አደበላልቆ የመሄድ ስልት ለምትከተሉ ራሳችሁም መርምሩ ከፈጣሪያችሁ ጠይቁ እንላለን ማህበረ ቅዱሳንን በተመለከተ ስለ ነው እውነት ማንም ሊያስተባብለን ሊነግረን ሳይሆን በውስጣቸው የነገሰውን የጨለማ ሥራቸውን እንዲያርሙ መንገር ከእውነተኞች ምእመን ይጠበቃል በማናቸውም መግለጫችንም ሆነ በምልክታችን መረጃን ሳኒዝ አንናገርም በውስጣቸው መልካሞች ሊኖሩ ይችላሉ እኛ የሉም አላለም የቀደሙት የተጉት መልካም ሠርተዋል ይህንንም እናውቃለን የዛሬዎቹ በርግጥ በእነሱ ጫማ ውስጥ ናቸው ወይ እግዚአብሔር ያውቃቸዋል እኛም በተረዳ ነው እውነት እናውቃቸዋለን ሌላው የተመረጡ በእግዚአብሔር ለበቆሁ ቀን የተጠበቁ የት እንዳሉ የሚያውቃቸው እግዚአብሔርና ራሳቸው የተጠሩት ባሮች ናቸው አሁን የሚያስጨንቀን ጉዳይ አይደለም ከፊታችን የእሳት ወንፊቱ ስለመጣ ሁሉም ወደ ብራን ስለሚወጣ ያኔ የሁሉንም መጣና ውግዘቱ ወግዘቱ ማንን ያሰራል ለሚለው ግልጽ ነው በቅዳሴው በሁሉ ስራ ተጸሎቱ ያባ ጳውሎስ የአባ ማቲያስ በአሁኑ ሰዓት ውግዘት ያስከተለውን ህግ የሚገለገልበት ሲኖዶስ በሱሩዋን ስለሆኑ ስማቸውን በቅዳሴውም በሥራ ተጸሎቱም የሚያነሣ ካህን ዲያቆን ክህነቱ የታሰረ ነው ማለት ነው እኛ እውነቱን መግለጽ ግድ ይለናል የረኝነት ሥራችን ነውና እኛ የቆረብ ነው ክርስትና የተነሣ ነው ዛሬም ይህንን የምናደርገው ክርስቲያን አይደለንም ወይ የሚል ጥያቄ ይነሳል እኛ የምንረዳው ሳያውቅ ሳይረዳ የሄደውን ወይም እየተጓዘበት ያለውን ስለምን ምን አላወቅህም አላልም አንልም እንዳለማወቁ ዳኝነቱ የመዳን ያለም ነው ዛሬ የተሸፈነውን እውነት ገልጸና ይህን ካወቀ በኋላ ለሚጓዝበት የሚመለከተው አድራጊውን ራሱን ነው እኛ መፍትሄ ዛሬ ልንሰጥ አንችል በቤተ ክርስቲያን የረኝነት ኃላፊነት መንበር ላይ አይደለንም ስንደርስበት ምንም ጥርጥር የለውም የአባቶች ሕግ ወደ ነበረበት ይመለሳል መመለስ ብቻ አይደለም እግዚአብሔር መንፈስ ቅዱስ የሚመራት አገልጋዮቿ ሁሉ ከእሱ ፈቃድ የማይወጡባት ፍጹም ለእግዚአብሔር ምክር ትእዛዝ ምሪት አስተምሮ የምትገዛ የአባቶቻችንን የተዋዶ እምነታችንን ያለ ሕጸጽ የምትጸናባት ትሆናለች ስለ ትጉሃን መማከርት ስለ ጽዋ ማኅበራት ብዙ አስተያየቶችን እንሰማለን በቅንነት ባለማወቅ ድምድም ከማጣት ስተት ሊሰሩ ይችላሉ ሐዋርያትን ጌታ ሲመርጥ ልባቸውን አይቶ ስለ ነበር ሁሉም የናቃቸው ነበሩ መራጩ መዳን ያለም ያውቃቸዋል እርግጥ አንዳንድ የዲያብሎስ አገልጋዮች የሉም አይባልም እንዳሉ እናውቃለን ቢቈዩም ለጥፋታቸው ነው ቢሄዱም ምጣቸው ነው ስለ ድፍረታቸው ግን ዋጋ መክፈላቸው አይቀርም ስለ ቅኖቹ ግን በጊዜ ሂደት በእግዚአብሔር መንፈስ ቅዱስ አስተምህሮና መሪነት ሙሉ ሰው እንደሚሆኑ አይጠረጠርም ወገኖቼ የእግዚአብሔር ሕዝቦች የዛሬው ዘጠነኛ መልእክት የመጣው ነው የሚል ለሚለው የህሊና ጥያቄ መልእክቱን አንብባችሁ እዚህ ከደረሳችሁ በሚገባ ትረዳላችሁ ብዬ አስባለሁ ከሌሎች መልእክታት ለየት የሚያደርገው ቢኖር ምልእክታትን በስፋት ከማንሳቱም በላይ እጅግ የበረታ ውሳኔንም ቅድመ ሁኔታን መመሪያን ትእዛዝን መጨበጡ ነው መልእክቱን ደጋግማችሁ ስሙ በአንድ ጊዜ ንባብ ልትረዱት ይቸግራል ለሰውም ለማስረዳት የሚቻለው በሚገባ በማንበብና በመረዳት ነው የእግዚአብሔር ቤተሰቦች በዚህ መልእክት ያልተረዳችሁትን ይበልጥ እንግዳ የሆናችሁ እስከ ዛሬ ያልሰማችሁ በመዘጌታችሁ ባዝንም የእግዚአብሔርን ጥሪ ማንም አያውቀውምና ከልባችሁ ወደ ፈጣሪ ቀርባችሁ ሁለመናችሁን ለእግዚአብሔር ሰጥታችሁ ከልባችሁ ተጸጽታችሁ በንባ ለድንግል ለመሰላችሁ ሊቃነ መላእክቶች ለቅዱሳን ሰማታት እንዲሁም ለከበሩት ሁሉ ምልጃቸውን ተገና አድርጋችሁ ቶሎ ከጥፋት ዓለም ውጡ እንደ መናፍቃን ካቶሊኮች ተብታቢዎች አባይ ጠንቋዎች እስላሞች የምሥራቅ ጣዖት አምላኪዎች ቅባቶች ጸጋዎች ግብሮ ሶዶሞች ዘረኞች ሁሉ እናንተም በእኔ ተሰናብታችኋል በእግዚአብሔር ቸርነትና ፈቃድ ኢምንቶች ከንፍር እንደ ወጣው ባቄላ ትወጡ እንደሆነ አላውቅም በኢትዮጵያ ለም ብርሃን ቤተሰብነት ታምናችሁ ተመዝግባችሁ ያላችሁም ሆነ ያልተመዘገባችሁ በቱጎዋ መማከርት የተሰበሰባችሁ በጸዋ ማኅበር የተሰበሰባችሁ የተመዘገባችሁም ያልተመዘገባችሁም የታዘዛችሁትን በጠረጋው ሰዓት ልታደርጉ የሚገባችሁ ምልክቶች አሟልታችሁ ተዘጋጅታችሁ ንስሐ ገብታችሁ በአቅማችሁ ልክ ተዘጋጅታችሁ ጠብቁ ገንዘብ ያላችሁ በገንዘባችሁ መልካም በማድረግ አትርፉበት የሌላችሁም በአቅማችሁ ልክ ብቻ ተዘጋጁ እግዚአብሔር ድንግድ ስለ እናንተ ጉድለት ያሟላሉ በየረበረሃው ያላችሁ አባቶቼ እናቶቼ ወንድም እህቶቼ ልጆቼም እግዚአብሔር እንደ መከራችሁ ራሳችሁን አዘጋጁ ከዚህ በኋላ ሌላ የእውነት መግለጫ መንገድ አለ ብላችሁ አታስቡ ሁሉንም ባይሆን መሠረታዊውን እውነት አስጨብጠናችኋል ከእግዚአብሔር ከድንግል ከሊቃነ መላእክት ከቅዱሳን ከሰማዕታት ጋር በፍቅር አንድነት ተጣበቁ በነገር ሁሉ ማስተዋልን ይስጣችሁ ቀጣይ ሩስ በመላው ዓለም የጸና ዘንድ የታወጀውን የአስቸኳይ ጊዜ አዋጅ መታወጁን ታያላችሁ ይህም አዋጅ በስላሴዎች ትእዛዝ በኢትዮጵያ ለንበራናይ መንግሥት ስርና ሥልጣን የታወጀ አዋጅ መሆኑን እንድታውቁት እንላለን ሁሉም የአዳም ዘርን ስለሚመለከት ቢያነበው ቢያደምጠው መልካም ነው በማናቸውም ቋንቋ ቢተረጎም ሁሉም እንዲሰማው ለማድረግ ስለሚቻል የዚህ እድሉ ያላችሁ ተርጉሙት ነገር ግን ይህን ስታደርጉ የተረጎማችሁትን ለልጃችን ለራእይ የሆነ ሳያ መሥራጅ ላኩለት እናየዋለን ከዚያ ታወጡታላችሁ ጊዜው አጭር ስለሆነ እድሉ ያላችሁ ቶሎ ብታረጉት ይመረጣል ስርጩቱንም እንዲሁ ለሁሉም አድርሱት ገደብ የለበትም ከዚህ በታች የምታገኙት አዋጁን ነው የልውል ኃይለ ቃል እንዲህ ይለናል ምስጉን ነው በክፎች ምክር ያልሄደ በአጢአተኞች መንገድ ያልቆመ በዋዘኞች መንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል ሕጉንም በቀኒና በሌሊት ያስባል እርሱም በውሃ ፈሳሾች ዳር እንደ ተተከለች ፈሬዋም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል የሚሠራውም ሁሉ ይከናወንለታል ክፎች እንዲህ አይደሉም ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው ስለዚህ ክፎች በፍርድ ኀጢአተኞች በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፎች መንገድ ግን ትጠፋለች መዝሙሮ ዳዊት ምዕራፍ አንድ ከቁጥር አንድ እስከ ስድስት የአብርሃሙ ሥላሴ ስማቸው ይክበር ይመስገን ድንግል እናታችን ስሟ ይክበር ይመስገን መልእክት ዘጠኝ ከዚህ ተፈጸመ የሥላሴና የድንግል ባሪያ ፊርማ በስማብ ወልድ ወንፈስ ቅዱስ አዶ አምላክ አሜን እንግዲህ መልእክት ዘጠኝን ሰምታችኋል ቀጣዩ ደግሞ ከኢትዮጵያ ለምበራናዊ መንግስት ይወጣን የስቸኳይ ጊዜ አዋች በንባቡ እገልጽላችኋለሁ የአዋጁ ቁጥር ኢብመ ህዝባር አራት ህዝባር 2013 ዓ ም ታሳስ 21 ቀን 2013 ዓ ም ይወጣ ይላል ከኢትዮጵያ ለምበራና መንግስት ይወጣ ያስቸኳይ ጊዜ አዋጅ አዋችዋአዋች ሁሉም የሰው ዘር በእግዚአብሔር ቅንድ ፍርድ የሚጎበኝበትና ፍርድን የሚቀበልበት ሰዓት እነሆ ደረሰ የተዘጋጁ ንስሐ የገቡ በተዋዶ እምነታቸው የጸኑ ከዚህ ዓለም ጉድፍ የተጠበቁ ታሰቡ የአባቶቻቸውን ዋጋ በዚህ ምድር ተክሰው ተወደው ሊጽናኑ ለእራት ተጠርተዋልና ስማ ኢትዮጵያ ታሰበች በታላቅ ተጋድሎዋ ድልን ነሳች ስማ ያዳም ዘር ሁሉ ስማ አድመጥ መግቢያ በዚህ ምድር ላይ ለረጅም ዘመናት በሺዎች የተቆጠሩ ጊዜያት በመንግስትነት ያለምን ህዝብ ሲነዱ ሲገዙ የነበሩ ነገስታት ለስልጣናቸው ግዛቴ ለሚሉት በመቆም በአብዛኛው ለዲያብሎስ ሐሳብና ዕቅድ በመገዛት ሲጨፈጭፉ ሲዋጉ ሲገድሉ ሲጋደሉ ኖረዋል ይውሉ የሆነ ዛሬ ላይ ደርሰናል በዚህ ሁሉ ሂደት ውስጥ ከጥቂት የእግዚአብሔር አገልጋይ ገዥዎች በስተቀር ሁሉም መንግስታት የእግዚአብሔርን ሕዝብ ቤተ ክርስቲያንን እውነተኛ እምነትን ሲያጠፉ ሲገሉ ሲያስገድሉ ሲጨፈጭፉ ኖረው ታሪክ ሆነዋል በእግዚአብሔር ዘንድ ዛሬ በገነት ያሉ ቅዱሳን ሰማዕታት ስለ ፈሰሰው ደማቸው ሁልጊዜ የእግዚአብሔርን ቅን ፍርድ እየጠየቁ ቈይተዋል አሁንም እየጠየቁ ነው ጌታም ይቈዩ ጽዋው ይሙላ ብሎ በቈይታ አስቀምጧቸዋል። ዛሬ ግን ጽዋው ሞላ ጌታም ቅን ዛሬ በዚህ መልእክት ገለጸ በዚህም መሠረት የዓለም የምናየው ገጽቷ በውስጧም ያለው ይዘት በዋናው ተዋነ የሰው ዘር ክፉና የረከሰ የማይጠገን ጥፋት ምክንያት ፍጹም እንዲለወጥ የነበረው እንዳልነበር እንዲሆን በተለይም ሰው የዘራው የአጢአት የክፋትና የትቤት የክህደት አዝመራ ምድሩን ፍጹም ስላበላሸ በሳት እንዲጠረግ ተወሰነ በምትኩም መለው ዓለም በኢትዮጵያ ብርሃና የመንግሥት ስር እንድትገዛና ለእግዚአብሔር ሕዝቦች የተፈቀደው በሐዋርያው ዮሐንስ ራእይ ምዕራፍ 20 የተጠቀሰው በምድር ላይ ይፈጸም ዘንድ የተነገረው ለሺ ዘመን የመጽናናት ጊዜ እውን እንዲሆን ተወሰነ ዛሬም እያየን ያለነው ያላባራው እንዲያውም ታይቶም በማይታወቅ ሁኔታ የእግዚአብሔር ሕዝቦች ፍጅት ጽዋውን እንዲሞላ ካደረጉት ምክንያቶች የሚጨመር ሆኗል ሰማይ ሰው ዘር ሰማይ አዳም ዘር ስሙ ምድርን የከደናችው መንግስታት ስሙ ያለም ታላላቅ አይማኖት ተቋሞች ስሙ ጣዖት አምላኪዎች ዘረኞች ተብታቢዎች አጋንን ተሳቢዎች ጠንቋዎች ስሙ ዛፍን ወንዝን አምላኪዎች ስሙ የፍጅትና የልቅት ባለቤቶች ስሙ ስሙ የእምነት ነጋዴዎች ከአባ ጥልቃችሁ ጥምጥም ጠምጥማችሁ መምህር መምህር እየተበባላችሁ ያላችሁ አሰናካዮች ስሙ ቃሉን ለንግድ ለሆድ የለወጣችሁ ስሙ እውቀታችሁን የምታመልኩ ምዕመንን የምትንቁ ስሙ ከእኛ አልፎ ማንም ለእግዚአብሔር አይናገር የምትሉ ስለ እግዚአብሔር አይናገር የምትሉ ስሙ ዛሬም የጌታን ቁስል የምትወጉ ከእኛ ውጭ እግዚአብሔር አይተንፍስ አይናገር የምትሉ ስሙ አድምጡ እግዚአብሔርን የማዘዝ ያህል በድፍረት የሰውን አንደበት ለመዝጋት የምትታገሉ ስሙ ቀጣፊዎች አታላዮች ትቢተኞች ጨካኞች ሁላችሁም ስሙ እስላም መናፍቅ ካቶሊክ ቅባት ጸጋ ታድሶ ጣዖትም በልብህ ያነገስኩ ሁሉ ስማ ግብረ ሶዶማውያን ስሙ አሁን ስሙ ምንዝርናን ያነገሣችሁ ስሙ በግልጽም በስውርም የቀደመው ንባብ ዘንዶውን ሐሰተኛው ነቢይን የምትታመኑ የምታመልኩ የምትሰግዱለት ሁሉ ስሙ እንግዲህ ስማ በምድር ያለ ቆይታ አብቁተዋል ተደምድሟል ስማ የሰው ዘር አድምጥ ፍርድህ ተከትሎህ መጥቶ ዛሬ ሊፈጸምብህ ነው ምንም ጊዜ የለህም ይግባኝም የለም ሁሉም ዕድልህ ጥንፍፍ ብሎ አልቋል ዘመነ ዲያብሎስ ለሺዎች ዘመናት የነገሰበት ዘመንም አለቀ ተጠናቀቀ የእሱ ተጠዋሪ እሱን አንግሰ የኖርክ የአዳም ዘር ሁሉ ቅኑ ብርሃናዊው የእግዚአብሔር ፍርድ እንደሚፈጽምህም ተወሰነ ስለዚህ ዓለምን የከደነ ጨለማ ሁሉ ተጠርጎ ምድር በብርሃን እንድትሸፈን ታዘዘ ከፊትህም የመጣው ይህ ነው ምድርም ልትፈወስ እውነተኞች የእግዚአብሔር ሕዝቦች በዚህ ጨለማ በነገሰበት ታላቅ የመከራ ዘመን ጸንተው የተገኙ የሚጽናኑባት ልትሆን ነው ያለፉት አባት እናቶቻችን በገነት ሆነው በልውልቅን ፍርድ ሊደሰቱ ነው በመንፈስ አንድነት በልጆቻቸው ሊከብሩ ነው አንዲቷ እምነት የተወደደችው የጸናችው የተቀጠቀጠችው እምነት የተዋህዶ ኦርቶዶክስ ጸናች አሸነፈች ተተከለች እውነተኛ ልጆቿን ይዛ በምድር ላይ ሁሉ ትነግስ ዘንድ ለቅሬት የታሰቡትን የትንሣኤው ተሻጋሪዎችን አቅፋ ደግፋ በብርሃናዊ አገልግሎቷ ምድር ልትከድን እንሆ ታሰበች ስማ እየሰማ ሂድ ልብ ብለህ አድምጥ አባትህ ዲያብሎስ የቀደመው ባብ ዘንዶ ሐሰተኛው ነቢይ ምድርን ከከደናችሁት ከእናንተ ከወዳጆቹ ጋር ወደ ሲኦላችሁ ሂዱ እሱም ወደ እስራቱ አንተም ለመጨረሻው ፍርድ ወደምትጠበቅበት ሲኦል ልትሰናበት ተወሰነ ስማኝ አድምጥ የዲያብሎስ ተጠዋሪ ሁሉ ደህና ሰንብት ከመጽናናት በኋላ በመጨረሻዊ ፍርድ አደባባይ አንተም ከሲኦልህ እኛም የተሰጠንን የመጽናናት ጊዜ ጨርሰን ከገነት ከአባቶቻችን ጋር ከአባታችን ከመድሃኔ ያለም እንዲሁም ከእናታችን ከድንግል ጋር ከምንወዳቸው በዘመናችን ሁሉ ሲራዱን ከኖሩት ቅዱሳን ቃነ መላእክት ጋር በእግዚአብሔር የፍርድ ወንበር ከቀኝ በኩል ቆመን ታየናለ ስማ እየሄድክም ቢሆን ለመጨረሻ ልንገርህ ምን ይደረግ አንተም ከጌታ የፍርዱ ዙፋን ወንበር ከግራ ቆመህ ለሳት ልትጣል ልትሰናበት ስትል እናያሃለን ከዘላለም እስከ ዘላለም ከዚያ ወዲያ አንታያይም አንተም ወደ ታላቁ የገሃነም ለዘላለም ሥቃይ መሄድ ግድ ነው እኛ ደግሞ የሚወደን አባታችን የናፈቅነው የአብርሃሙ ሥላሴ ወዳዘጋጀልን መንግሥተ ሰማይ በፈንጠዝያ እንገባለን ከዘላለም እስከ ዘላለም እንደ ከዋክብት እናበራለን ለዘላለም ክብሩን እያወደስን እያመሰገንን እንደ መላእክት እንሆናለን መቼም አታምንምና አታደምጥም ልብህ በጥርጥር ተሞልቶአልና ይህን ስንነግርህ እንደምታፌዝ ለሌላ ጥፋት እንደምትዘጋጅ እርግጥ ነው ግን ስማ አብቅተሃል ተደምድመሃል አዋጁም የመጣው አንተንና አባት ዲያብሎስን ሊደመድም ነው የአስቸኳይ ጊዜ አዋጅ ስንል ምን ማለታችን ነው በመላው ዓለም በአሁኑ ሰዓት ጸንተው ቆመው የምናያቸው ሁለት መቶ አምስት ገደማ አገሮች አሉ ሁሉም እንደ አያቅማቸው ሕገ መንግሥት ደንግገው ሕዝባቸውን ይገዛሉ እኛም የኢትዮጵያ ሕዝብ በዓለም እንግዳ በሆነ ሕገ መንግሥት 0 ዓመት እስካሁን ሰዓት ድረስ እየተገዛንበት ነው በጉልበተኛ የተጫነ ሕግ እነ አሜሪካ እነ እንግሊዝ በወቅቱ ዲያብሎስ በመረጣቸው ፈረሶቹ በወያኔዎች እንድንገዛ እንዲያደርጉ ለሁለቱም ኃያላን አሽኮሮቹ በሰጠው ትእዛዝ መሠረት እነሱ በተከሉት ሰይጣናዊ አገዛዞች እየተሰቃየናለን። እነሆ ሁሉም እንደሚያውቀው በዚህ ሕገ መንግሥት አገራችን እንድትፈርስ በተደረገ ሴራ እየታመሰች ትገኛለች መላው ዓለም ተስማምቶ አሁን እየኖረበት ያለውን ሕገ መንግሥት ሁሉም አገር ለእኔ ይሆነኛል ብሎ ቀርጾ እየኖብሮበት ነው ይሁንና የቆሞ መንግሥት ለማንሳት አንዳንድ የሕዝብ አመጾች ቢከሰቱ ወይም በተለያዩ ጠላቶች መንግሥት ሊያፈርሱ ከተነቃነቁ መንግሥት ራሱን ለመከላከል የነበረውን አገዛዝ ለመመለስ የሚወስደው የመጨረሻው እርምጃ የአስቸኳይ ጊዜ አዋጅ ማወጅና ባለው ጦር ፖሊስ የደህንነት ኃይል ሁሉንም ተጻራሪ ኃይል ተቆጣጥሮ ወይም ደምስሶ የያዘውንም ለፍርድ አቅርቦ በአደጋ ውስጥ የወደቀውን ሥርዓቱን የሚታደግበት መንገድ ነው ዛሬ ግን በዚህ የአስቸኳይ ጊዜ አዋጅ የምታየው ከተለመደውና ከምታውቀው ለየት ያለ ነው የአዳም ዘር አድመጥ ምንድነው የተለየው በል አንተ የምታውቀው የአስቸኳይ ጊዜ አዋጅ ሁሌም የምትሰማው አገር በችግር በተፈጥሮ አደጋ በአመት ስትታመስ ወይም በቋቋም አቅቷት ስርዓት አገዛዟ ሊፈርስ ሲዳዳው ባለው መንግሥት የሚታወጅ አገርና ስርዓት አገዛዙን የማዳን እርምጃ ነው ያኔ መብት ማስጠበቅ የለም መላወስ መንቀሳቀስ የለም ሁሉም የተገደበና በቁጥጥር ውስጥ ሆኖ የሚያከናውኑት ይወት ይሆናል ይህ ነው ባንተ ዕውቀት ውስጥ ያለው ያስቸኳይ ጊዜ አዋጅ ዛሬ የምትሰማው የእኛ አዋጅ ግን ይለያል አዋጁ የመነጨው ወይም የታወጀው ከማታየው ከማትዳስሰው ባንተ ክህደትና ንቀት ከረሰሃው እግዚአብሔር የመነጨ ነው አንተን ፈጥሮ ምድርንም ሰማይንም እንዲሁ ፈጥሮ የሚታየውንም የማይታየውንም ህልው አድርጎ በምድርም አንተን ያዳምን በአምሳሉ ፈጥሮ ከዚች ምድር ቆይታ በኋላ ደግሞ በክብሩ ዙሪያ እንደ ከዋከብት እንድትደምቅ የስሙ ወዳሽ ቀዳሽ እንድትሆን በፍጹም ፍቅሩ ወዶ ተክሎ ነበር አንተ ግን ምን መለስክለት ስለ ፍቅሩ ጥሪ ስለ መዳንህ ስለ ከፈለው የህይወት ዋጋ አንተ ምን መለስክለት ምን ከፈልከው ባኖረህና በደገፈ በረዳህ ለችግር ለደረሰልህ ከጥፋት ሁሉ ለታደገ በፍጹም ፍቅር ወደ ፍቅሩ ሊሰበስብ ብዙ ሺህ ዘመናትን የጠበቀህን አምላክ ምን መለስክለት አሁን አይካድ አንተም አትክድ ያጸናኸውን አቋምና የተመላለስክበትን ሕይወት ታውቀዋለህ ንቀትህን ክህደትህን አለመጸጸትክን ዓመፅህን አልፈህም እሱ የፈጠረውን ዲያብሎስን አምልከህ ማድረግህን አምላክህ ማድረግህን ታውቀዋለህ ትግስቱን አጠንፍፈ በልተ ጨርሰሃል በመሆኑም እሱም ባታየውም እኛ ደግሞ ፈለግነው በእምነት አይተኖ በፍቅሩ ኖረናል ፍርዱ እንደሚገለጥ እኛም በእምነታችን እንደምናተርፍ ተረድተን ጠብቀንዋል ለእኛ እንግዳ አይደለም የታመነ አምላክ በመሆኑ ይህ እንደሚሆን በእምነት አሻግረን ተመልክተናል ዛሬ ምንሆ ሆኗል የአዋጅ በጆሮህ ደርሶም እንኳ አሁንም አታምንም ይህ መልእክት በመላው ዓለም እንደሚደርስ እርግጥ ነው አንተ የጠፋህ ትውልድ አትሰማም ኮረና አንድ የበሽታ ዘር ምን ያህል አሳርህን እንዳሳየ አይተዋል አሁንም ቫክሲን እያልክ ትራወጣለህ ቁጥር አምስት መልእክት ላይ ምን እንደሚል አስታውስ ገና ብዙ ቫይረስ ይፈላል አለ እንጂ ኮሮና ብቻ ይመጣል አላለም ስለዚህ መከራ ምልክት ሰጠ እንጂ መቼ መጣ ከላይ እንደተገለጸው የዋጅ ምድራዊ ገዢዎች ካለማመዱህ በፍጹም ይለያል በምንም በምን ይለያል በመጀመሪያ የዋጁ ባለቤት በስልጣኑ ያወጣው አካል ምድርና ሰማይን የዘረጋው የፈጠረው አያሉ እግዚአብሔር ነው አዋጁን እንዲገልጹ እነማን ታዘዙ አዎን የታመኑ ባሮቹ ብርሃኑን በቅርብ ሲፈነጥቅ የምታየው ኢትዮጵያ የዓለም ብርሃናዊ መንግሥት የሚመሩት የሥላሴ ቀዳማይ ባሮች በፊርማቸው በደማቸው አጽድቀው አተሙበት የእኛ አዋጅ ይለያል ከለመድከው ጋር አይመሳሰልም ያን ልበዚህ ነው አንተና መሰሎች የምታውቁት የአስቸኳይ ጊዜ አዋጅ በመንግሥታት የሚታወጅ ኃይልና ጉልበት ያላቸው በጦር ኃይል ፍላጎታቸውን ለመፈጸም የሚችሉበትም የሚያደርጉትም ነው ከላይ እንደ የእኛ ይለያል ከማታዩ ከማትዳስሰው ከፈጠረ ከእግዚአብሔር ፈቅዶም ፈጥሮም በዚች ምድር እንድትኖር ከፈቀደል የወጣ አዋጅ በመሆኑ ይለያል የሚያኖርህም በቃ ካለ የሚወስድህም በሁሉ ነገር ላይ በሞትም ጭምር ላይ ሥልጣን ያለው አምላክ ያጸናው አዋጅ ነው እግዚአብሔር እስራኤላውያንን ከግብፅ ምድር ከፈሮን የጭካን ያገዛዝ ቃል በገባው መሠረት ነጻ ሊያወጣቸው መጣ ቃሉን አክባሪው ልውል በታመነ ባሪያው አማካኝነት እስራኤላውያንን ነፃ ለማውጣት ሲንቀሳቀስ የላከው ሙሴንና አሮንን ነበር ይሁንና በተከታታይ ከአስር ያላነሱ መቅሰፍቶች በግብፅ ሕዝብ ላይ ሲወርድበት ፈርዖን ልቡን አደነደነ እንጂ አልሰማም የእግዚአብሔርን ቃል በሙሴ በኩል ሲናገር ሕዝቤም ልቀቅ ያገለግለይ ዘንድ ነበር ያለው በንቢታ የጸናው ፈርዖን በተደጋጋሚ በትቢቱ ቢገሰልም የመጨረሻው ክፉ አስደንጋጭ ቁጣ መጣ የግብፅ ምድር በኩራት ሁሉ የሰውም የእንስሳውም በሞት ተከደነ ራሱ የፈርዖን ቤትም ሞት ነገሰበት ያኔ መቋቋም ያቃተው ፈርዖን ወርቅና እንቁን አገብሮ እስራኤላውያንን እጅግ ፈርቶ ተንቀጥቅጦ ለቀቀ ዛሬም እግዚአብሔር ደጋግሞ በተለያዩ ቅጣቶች አለምን ቢመክር ቢገስጽ ሕዝቤንና የምወደውን የተዋዶ ኦርቶዶክስ እምነት ከጨበጠው ሕዝቤ ጋር ያገለግለኝ ዘንድ ልቀቅ ብሎ በባሪያው በኩል ከዐሥራ አምስት ዓመታት ላላነሰ ጊዜ ደጋግሞ እርምጃ በመውሰድ ፈቃዱን ግልጽ አደረገ ነገር ግን በመለው ዓለም ሥሩን የተከለው ዲያብሎስ ሁሉንም ዓለም ሁሉንም ያዳም ዘር በቁጥጥሩ ስር ስላደረገ አልሰማም ኢትዮጵያን የተዋህዶ እምነትን አለቅም አለ ጭራሹም መከራውን እጅግ ከበደ በመሆኑም አለም ያላየውን ያልሰማውን ይሆናልም ብሎ በፍጹም በልሙም የማያውን መከራ እነሆ ተጭኖ መጣ በዚህ መሰረት እንሆ ከጸባዎት ትእዛዝ ወጣ አዋጁ ማን ያስፈጽማል ከየት ይመነጫል እነማን ያስፈጽሙታል ግቡስ ምንድን ነው ይህ አዋጅ በመላው ዓለም ያለው ያመፃ ትውልድ ሁሉ እግዚአብሔር የካደ ካደ የማይሰማ የማይለማ ትውልድን የሚያስወግድ ሲሆን በምትኩም ለስላሴ የታመነችው እምነት ተዋህዶና በእሷ ስር ሆነው ታላቅ መከራና ሥቃይን ለብዙ ዘመናት የተቀበሉትን በፈጣሪያቸው የታመኑትን ምድርን እንዲወርሱ እንዲተከሉ ያደርጋል የኢትዮጵያ ዓለም ብርሃን ትሆናለች ምድርም ከዚህ በታች ባሉ የከበሩ የኪዳኑ ቃሎችና በአረንጓዴ ቢጫ ቀዩ የቃል ኪዳን ሰንደቅ ትሸፈናለች የሚከብሩት ቃሎች ኢትዮጵያ የክብራቸው የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ብርሃን ኢትዮጵያ ያለሙገጅ እነዚህ ኃይለ ቃሎች በየትኛውም የምድር ገጽታ ላይ ከፍ ብለው ይነግሣሉ ይከብራሉ የእግዚአብሔር ስም ያለማቋረጥ በምድር ሁሉ ላይ ይመሰገናል እንዲሁም ድንግል ቅዱሳን ሊቃነ መላእክት ቅዱሳን ሰማዕታት አባቶቻችን ናቶቻችን እንዲሁ ይከብሩባታል ይሄ አንደኛው ነው ሁለተኛ አዋጁ ከየት ይመነጫል የአዋጅ የልዑልን ፈቃድ ይገልጹና ያሳውቁ ዘንድ በታመኑ የልዑል ባሮችና እግዚአብሔር በምድር ሁሉ ላይ ይነግስ ዘንድ ፈቃዱ በሆነው በኢትዮጵያ ለም ብርሃናዊ መንግሥት በኩል እንዲገለጽ በወሰኖ መሠረት የተገለጸ ነው ምንጩም የልዑል ፈቃድ ነው ሦስት አዋጁን እነማ ያስፈጽሙታል ይህንን አዋጅ ያስፈጽሙ ዘንድ እጅግ የከበሩት ቅዱሳን ሊቃና መላእክት ሀ ሊቀ መላእክት ቅዱስ ሚካኤል ለ ሊቀ መላእክት ቅዱስ ገብርኤል አመርሃ ሊቀ መላእክት ቅዱስ ሩፋኤል መ ሊቀ መላእክት ቅዱስ ፋኑኤል ሰ ሊቃነ መላእክት ቅዱስ ራጉኤል ረ ሊቀ መላእክት ቅዱስ ኡራኤል ሰ ንጉሡ ሰ ሊቀ መላእክት ቅዱስ ሳቆኤል ሸ ሊቀ መላእክት ቅዱስ አፍኒንኤል ቀ ሊቀ መላእክት ሰዳክ ያል በሊቀ መላእክት ቅዱስ ሱር ያል ተሊቀ መላእክት ሰላት ያል ከነ ሠራዊቶቻቸው ሙሉ በሙሉ ምድርን ያጠፉትን በኀጢአት ባሕር ተነክረው ንስሓን ንቀው እግዚአብሔርን ክድሮ ክደው ምክርን ተግሣጽ ንቀው በትቢት ተሞልተው በዲያብሎስ በቀደመው ባበዘንዶ ባሰተኛው ነቢብ ተማምነው ተገሰሉ ያሉትን ነገሥታት ከነ በታላቅ ቁጣ የሚጠርጉ ናቸው አራት ግቡስ ምንድን ነው አሁን ግቡ ወይም ዓላማው ቀድሞም ተገልጿል አሁንም ግልጽ እንዲሆን እግዚአብሔር ከዘመናት በፊት ጀምሮ በስሙ የታመኑ ሕዝቦችን ይመለከትና በልቡም ሲያኖራቸው ቆይቷል። ከልገ ልቡና ጀምሮ በሕጉም ዘመን አሁንም በወንጌሉ ዘመን በታላቅ ፈጠና የጸናችውን ተዋህዶንና የጸኑ ሕዝቦቿን ወደደ መረጠ አጸደቀ አከበረም በመሆኑም ዓለምም በሙሉ በምርኮ ለዚች ለተናቀችው ኢትዮጵያ ለከበረችውም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሰጠ በመሆኑም ይህ ይፈጸም ዘንድ ግድ ሆነ ግቡም ይኸው ነው የኢትዮጵያ የዓለም ብርሃናዊ መንግሥት በመላው ዓለም ላይ ማንገስ ነው ደግቤ ልንገር የኢትዮጵያ የዓለም ብርሃናዊ መንግሥት በመላው ዓለም ላይ ማንገስ ነው አምስት ለትንሣያው ዘመን የተመረጠውን ስንዴውን ከገለባ መለየት ገለባውን ለሳት መስጠት ለቀደመው ባብ ለዘንዶው ለሐሰተኛው ነቢይ የሰገዱትን ያመለኩትን ምልክቱን የተቀበሉትን ወደ ሲኦል እንዲሰናበቱ ማድረግ ነው ስድስት ኢትዮጵያ በአስቸኳይ ጊዜ አዋጅ ውስጥ አገራችን ኢትዮጵያ ቅድሚያ ነጻ የምትወጣ አገር ናት በመሆኑም የሚወሰደው እርምጃ ፈጣንና ቶሎ የሚፈጸም ነው ያለው የኢትዮጵያ መንግስትም በዚህ አዋጅ መሰረት ተሰናብቷል ያለው የኢትዮጵያ መንግስትም በዚህ አዋጅ መሰረት ተሰናብቷል በቀደሙት መልእክታት የታዘዘው ቅጣት ሁሉ ይፈጸምበታል ሰባት አፍሪካ እንዲሁ እንደ ኢትዮጵያ ከሚፈጠረው ሁኔታ ጋር አብራ ትጸዳለች በቅድሚያም የኢትዮጵያ አካል መሆኗ ይረጋገጣል መካከለኛው ምሥራቅም እንዲሁ በተጻመር ይጸዳል ይጠረጋል በከፊልም የኢትዮጵያ አካል ይሆናል በኢትዮጵያም ሆነው ወደ ኢትዮጵያ በግዛትነት የሚካተቱ የአፍሪካ ሀገሮችም በመላው አለም እንደሚጸነው አዋጅ በኢትዮጵያም የጸና ይሆናል ያለ ኢትዮጵያ ዓለም ብርሃናዊ መንግስት ማረጋገጫ ሰነድ ማንኛውም እንቅስቃሴ የተከለከለና ወዲያው ለቅጣት የሚያበቃ ነው መንቀሳቀስ የሚቻለው ከኢትዮጵያ ዓለም ብርሃን መንግስት ማረጋገጫ በማግኘት ብቻ ነው በሁሉም የኢትዮጵያ የአፍሪካም የመላው ዓለም ሕዝብ ላይ የሚፈጸምም ነው በመላው ዓለም ያሉ እንዲሁም በአገር ውስጥ ያሉ የትጉሃን መማክርት የጽዋ ማኅበራት ከዚህ ከኢትዮጵያ ዓለም ብርሃናይ መንግስት በሚሰጣችሁ መመሪያ መሠረትና ቀድሞም በተረዱ አግባር። በተሰጣቸው መታወቂያ መሰረት እየተንቀሳቀሱ መንፈሳዊ አገልግሎትን ሌላውንም አገልግሎት ይሰጣሉ ስምንት የተቀረው ዓለም እነእንግሊዝ እንግሊዝ አሜሪካ መላው አውሮፓ መላ ኤሽያ መላው አፍሪካ መላው ላቲን አሜሪካ መላው አውስትራሊያ እና ዙሪያ ያሉ አገሮች በጠቅላላው መላው ዓለም የስካንዲኔቪያ አገሮች ሁሉ በታላቅ መክሰፍት በታላቅ ቁጣ በታላቅ እሳት ይመታል ይጠረጋል አንዳንድ ሀያልንን የሚሉ አገሮችም ከነካቴውም ከምድረገጽ ይጠፋሉ የሚፈሱት ቁጣዎች በምድር ላይ ምንን ያስከትላሉ አንድ በመላው ባሉ ሁሉም አገሮች ላይ በብዙ መቶ ወጥፍ የሚበልጥ በፈርዖንና በግብፅ ሕዝብ ላይ የነገሰው ሞት ዛሬም ባለው መላው የሰው ዘር ላይ ይነግሣል ሞት የማይነግስበት አንድም ቤት ስፍራና ቦታ የለም በግንባሩ ላይ ምልክት ካለውና በኢትዮጵያ ዓለም ብርሃናዊ መንግሥት በተሰጠው መመሪያ መሠረት ምልክቱን የሚጠቀሙ ከእኛ ዘንድ የተመዘገቡ እኛ ባንመዘግባቸውም በእግዚአብሔር መንፈስ ቅዱስ በየባዕታቸው የተመዘገቡ ለአገልግሎት መታወቂያ የወሰዱ በጥቅሉ በእኛ ወገኖች ከተሰበሰቡ ካልሆነ በስተቀር ከሞት ጋር የማይገናኝ የለም ሁለት ከታላቁ ቁጣ ፍሰት መጀመር ጀምሮ በመላው አለም በቤቱም በደጁም በውጩም በምድሩም በጫካውም በገደሉም በተራራውም በዋሻውም በአየሩም በሰማዩም ሞት ይነግሣል ለጥፋት ሲተጉ የኖሩትን የምድር ኃይላት በሙሉ ይጠርጋል ያስጨንቃል ይጠርጋል ያሰቃያል አስጨንቆና አስጠብቦ ተለምኖም ይወስዳል ይህ ሁሉ በሰው ልጅ ላይ በመረት ከታየው በስተቀር ይፈጸማል እንስሶችንና ተክሎችን ግን አይጐዳም ከላይ እንደገለጽኩት ትሁት ቅን የዋ ሰው ይድናል ሶስት ማንኛውም ሰው በምረት ከታየው በስተቀርና እንዲንቀሳቀስ ከተፈቀደለት በስተቀር ማንም ሆነ ማንም ለመንቀሳቀስ አይችልም ፈቃጁ ደግሞ ማነው ለሚለው የኢትዮጵያ የዓለም ብራናይ መንግሥት መሪዎች ሲሆኑ የነሱ ፊርማ ያረፈበት መታወቂያ ወይም ደብዳቤ ያለው ሰው መንቀሳቀስ ይችላል ፈቃድ ለመጠየቅ ምረት ለመጠየቅ እጅ ለመስጠት ለሌሎቹም ጉዳዮች የኢትዮጵያ የዓለም ብራናይ መንግሥትን መሪዎች እንዴት ማግኘት ይቻላል ለሚለው ደግሞ በመላው ዓለም የተቋቋሙ የትጉሃ መማክርቶች እንዲሁም የጽዋ ማኅበር አባላትን ማግኘትና መጠየቅ ይቻላል እነሱ ከእኛ ጋር የሚገናኙ ወይም የሚያገናኙ ድልዮች ስለሆኑ መፍትሄው ይህ ብቻ ነው አራት ማንኛውም የእግዚአብሔር ቤተሰቦች የተመዘገባችሁን ባትመዘገቡም በእኛ ዘንድ የምትታወቁም እንዲሁም እግዚአብሔር ከሁሉ ከልሎ ደብቆ ያቆያችሁ ሁሉ ባላችሁበት ባእታችሁ የኢትዮጵያን ሰንደቅ አረንጓዴ ቢጫ በደጃችሁ መስቀል ግዴታ ነው አብሮትም ከስሩ የሚጠቀሱ የከበሩ የኪዳኑን ቃሎችን ጽፋችሁ አብራችሁ ትሰቅላላችሁ ስማችሁንና የተመዘገባችሁትን ቁጥር ታሰፍራላችሁ ላልተመዘገባችሁ እምነቱ አለኝ ብላችሁ በእምነት ላደረጋችሁ ደግሞ በኢትዮጵያ ያለም ብርሃን መልክታት በርግጥ የምታምኑበት በትክክል የተዋዶ ኦርቶዶክስ ልጆች የሆናችሁ በንስሐ ራሳችሁን ከዓለም ጉድፍ የጠበቃችሁ በእምነት ልክ እንደ ተመዘገቡት አድርጉ ማምንያው ቃል እግዚአብሔር ስለ እምነታችሁ ስለ ቅልባችሁ ስለ ይዋህነታችሁ ቀድሞም ስለ ስማታችሁ ራርቶላችሁ መዳን ያለም ድንግል ሊታደጓችሁ ይችላሉና በዚህ ምክራችን ይህ ነው የምትጽፏቸው የኪዳኑ ቃሎች ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ለም ብርሃን ኢትዮጵያ ለሙ ገዢ የሚሉ ናቸው አምስት በታላቁ የቁጣ ፍሰት በመላው ዓለም ያለ ማናቸውም የትራንስፖርት አውሮፕላን መርከብ መኪና የእንስሳም ማጓጓዣ ሁሉ አገልግሎት በሙሉ ይቆማል ይቋረጣል ቢንቀሳቀስም ወዲያው ይጠረጋል። ማናቸውም ማምረቻዎች ፋብሪካዎች አገልግሎት ሰጪዎች የጤና ተቋሞች የግልም የመንግስትም ድርጅቶች መሥሪያ ቤቶች አለም አቀፍ ተቋሞች ድርጅቶች በሙሉ ይከረቸማሉ የሚጠፉትም ይጠፋሉ ለመንቀሳቀስም ለመስራትም ለሁሉም በመላው ዓለም የጸናው ያለመንቀሳቀስ ትእዛዝ ሲነሳ ብቻ ነው ለመንቀሳቀስ የሚቻለው ከኢትዮጵያ ለም ብርሃናዊ መንግስት በሚሰጥ ጊዜያዊም ሆነ ቋሚ የፈቃድ ትእዛዝ ብቻ ነው ለመንቀሳቀስ የሚቻለው ደግሜ ነግራችኋለሁ ለመንቀሳቀስም ለመስራትም ለሁሉም በመላው ዓለም የጸናው ያለመንቀሳቀስ ትእዛዝ ሲነሳ ብቻ ነው ለመንቀሳቀስ የሚቻለው ከኢትዮጵያ የዓለም ብርሃናዊ መንግሥት በሚሰጥ ጊዜያዊም ሆነ ቋሚ የፈቃድ ትእዛዝ ብቻ ነው ለመንቀሳቀስ የሚቻለው ስድስት በኢትዮጵያ የሚተከለው የሚነግሰው ኢትዮጵያ የዓለም ብርሃናዊ መንግሥት እዚህ በኢትዮጵያ በፈቀደው ጎጆ ወይም ማናቸው ማናሳ ቤት ሆኖ አመራሩን ውሳኔውን ትእዛዙን ፍርዱን ያከናውናል ቤተ መንግሥት ያማረ ህንጻ ያስፈልጉ ዓለም በእግዚአብሔር ፊት ኢምንት ብናኝ አቧራ እንደ ሆንክ በርግጥ ታውቅና ትመሰክር ዘንድ በእኛ በደሆች በተናቅን በተጠላን ዕውቀትም ሀብትም ጥበብም ክብርም በሌለን የኀጢአተኛ ደካማ የመዳህን ዓለምና የድንግል ልጆች ፊት ቀርበ ትዳኛለ ትታዘዛለ ግዴታህንም ፈቅደ ወይም ተገደ ትፈጽማለህ ሁን የተባልከውን ትሆናል ሰባት በኢትዮጵያ እንደ መኖራችን መጠን እኛንም ለማግኘት ሆነ ወይም በግል ጉዳይ ለመንቀሳቀስ ወደ ውጭም ለመውጣት ለመግባት የግድ ማጓጓዣ ስለሚያስፈልግ የኢትዮጵያ አየር መንገድ ብቻ በመላው ዓለም እንዲንቀሳቀስ ይደረጋል አየር መንገዱ ከእኛ የተሰጠውን የቃል ኪዳን ምልክት ሰንደቁንም የቃል ኪዳን ቃሉንም በውጭ አካሉ ላይ በሚታይ መልኩ መለጠፍ አለበት ይህም ብቻ አይደለም ከእኛ ዘንድ የተፈረመበትን ደብዳቤ መያዝ አለበት የሌሎች አገሮች የትልቆቹም የትንሾቹም አየር መንገዶች በሙሉ በራሳቸው አርማ ወይም ሰንደቅ መንቀሳቀስ አይችሉም በራሳቸው አገርም ውስጥ መንቀሳቀስ አይችሉም ለመገልገልም ቢሆን የሚችሉት በኢትዮጵያ አየር መንገድ ብቻ ይሆናል የእነሱ አየር መንገድ በኢትዮጵያ አየር መንገድ ስር ሆኖ በሱ እየታዘዘ በሚሰጠው የኢትዮጵያ አየር መንገድ ደብዳቤና የቃል ኪዳኑ ምልክት ብቻን በማድረግ መንቀሳቀስ ይችላል ታምኖበት ሲፈቀድለት ብቻ ነው ይህም የሚሆነው ፈቃጁም የኢትዮጵያ ለምብራናይ መንግስት ብቻ ነው ስምንት በመላው ዓለም የአየር የየብስ የባሕር ጉዞና መገናኛ ሁሉ ይቆማል በማናቸውም የራሱ መንገድ መንቀሳቀስ አይችልም ሁሉም ዓለም አቀፍ ኩባንያዎች ኢንዱስትሪዎች ማምረቻዎች የኤሌክትሮኒክስ መገናኛዎች በሙሉ ይቆማሉ ደጋግመን እንደ ነው ሰው ሁሉ ለመነቃነቅ አይቻሉም ከእኛ ፈቃድ ካላገኛ በስተቀር አንዱ አንዱን አይረዳም በሁሉም ስፍራ ሞት ይነግሣል ደጋግመን ነው። በእያንዳንዱ የአዳም ዘር በየትኛውም የዓለም ስፍራ ይኑር በማናቸውም ባለበት ስፍራ ሁሉ ሞት ይነግሣል ከባለ ምልክቶች በስተቀር እነሱም በቁሶቹም ለመገልገል ይችላሉ ለራሳቸው ብቻ ዘጠነኛ በመላው ዓለም የየትኛውም አገር መንግሥት መንቀሳቀስ አይችልም እንደ መንግሥትም መሆን አይችልም በጠቅላላ ሁሉም የሰው ዘር በማናቸውም የኢኮኖሚ የማኅበራ የወታደራ እንቅስቃሴ መሳተፍም ማድረግም አይችሉም በአገር ውስጥም በውጭም በማናቸውም ጉዳይ ያለ ንጉሠ ነገሥት ቴዎድሮስ ወይም ራሱ ፈቅዶ ከወከለ ሰው ፊርማና መታወቂያ ወይም ሰነድ ውጪ መንቀሳቀስ አይቻልም ሁሉም ያዳም መዳንም ከመጣው ቁጣ መትረፍም የሚችለው እግዚአብሔር ትረፍ ካለው ብቻ ነው ተርፎም ቢሆን ኢትዮጵያ ለምብራናዊ መንግሥት መሆኗን መሮዎቿም የሥላሴ ባሮች መሆናቸውን የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አንዲቷ እውነተኛይቱ እምነት አሸናፊዋ እምነት መሆኗን ከልቡ አምኖ መቀበልና መጸጸት ይገባዋል በንስሐም ራሱን ሊያስተካክል ግድ ይለዋል የዳነውም በእግዚአብሔር ቸርነት መሆኑን አውቆ ስላሴን ድንግልን ሊያመሰግን ይገባዋል አስር በኢትዮጵያ አገራችንና በጎረቤት አገሮች ሁሉ አዋጁ መተግበር ሲጀምር ምንም አይነት እንቅስቃሴ ማድረግ አይቻልም እንቅስቃሴ ለማድረግ ከኢትዮጵያ ለምራናዊ መንግሥት የሚሰጥ ሰነድ ግዴታ ያስፈልጋል ደጋግመን የምናነሳው ግድ መሆኑን ሁሉም እንዲያውቀው ስለፈለግን ነው ዐሥራ አንድ በመላው ዓለም ያሉ የየብስ መገናኛዎች ባቡር ከባድ የጭነት መኪኖች ትላልቅ የሕዝብ ማመላለሻዎች ማናቸውም የተቋማት የትራንስፖርት አገልግሎት ሰጪ መኪናዎች የግል የንግድ ትናንሽ መኪናዎች ሁሉም ተሽከራካሪዎች በምንም መንገድ ያለ ኢትዮጵያ ለም ብርሃናዊ መንግስት ፈቃድ ወይም ትእዛዝ መንቀሳቀስ በፍጹም አይቻልም የባህር ትራንስፖርቱን በሙሉ መንቀሳቀስ አይችልም ከተንቀሳቀሰው ወዲያው ይወገዳል በባህር ላይና ውስጥ የሚንቀሳቀሱ ለወታደራዊ ዓላማ የተሰማሩ በሙሉ ይወገዳሉ ሁለት በውዋ ውስጥ የተሰቀሉ ማናቸውም ሳተላይቶች ለወታደራዊ መረጃ ለስለላ ለአጥቂነት ለሌላም ማጥፊ ስምሪት ያላቸው ሳተላይቶች ቋሚ ስቴሽኖች በሙሉ ይወገዳሉ 13 በመላው ዓለም ካሉ አገሮች ውስጥ ሀያልን የሚሉ ኒኩሌር ኬሚካል ኒውትረን ባዮሎጂካል መሳሪያ የታጠቁ አሜሪካ እንግሊዝ ፈረንሳይ ቻይና ራሻ ህንድ ፓኪስታን ሰሜን ኮራ ኢራን እስራኤል እነዚህ በግልጽ አለም ያወቃቸው ኒኩለር ታጣቂዎች በመጀመሪያ በከባድ ጠረጋ ውስጥ የሚወድቁ ናቸው ዕድሜም ጊዜም ፋታም የማይሰጣቸው ናቸው አስራ አራት ቅድመ ሁኔታ ማናቸውም አገር ሀያል ይሁን ደካማ ወይም መካከለኛ ጠረጋው ሲጀምሮ ለመተንፈስ እጅንም ለመስጠት ፈቃደኛ ሲሆን ሕዝቡን አማክሮና በገዛ አገሩና በዓለም አቀፍ ሕግ አለኝ በሚለው አስወስኖ ያስወሰነበትን ሰነድ ይዞ ልዑክ አዘጋጅቶ ለትጉሃን መማክርቶች በማሳወቅ እጁን ለመስጠት የሚንቀሳቀስበት ፈቃድ ይሰጠዋል መጥቶ ማረፍ የሚቻለው በጎረቤት አገር በኬንያ ወይም በጅቡቲ ብቻ ይሆናል እዚያ ሆኖ የመግቢያ ትእዛዝ እስከሚሰጠው ይጠብቃል አሊያም እዚያው ባለበት ከኢትዮጵያ ለምብራናይ መንግሥት የተላኩ መልስ ይሰጡታል በተሰጠው መልስ መሠረት የሚሰጠውን ግዴታ ሲፈጽም ቀጣዩ እርምጃ ምን እንደሚሆን ይገለጽለታል በዚህ መልክ የተከላ የነቀላ የሽግግር ተግባሮች ይከናወናሉ ፈቃደኛ ላልሆነ አገርና ሕዝብ አገሩ ባዶ እስከሚቀር ድረስ ፍጹም ከምድረ እንዲጠፋ ይደረጋል ማናቸውም አገር ውስጥ ያለ የዚያ አገር ዜጋ በግሉ እጁን ለመስጠት ወደ ፍርድም ለመቅረብ ሲሻ ባለበት አገር ካለው በእኛ የተወከለ በኛ የተወከለ የኢትዮጵያ ኤምባሲ ሄዶ ማመልከቻውን ጽፎ ወረፋ ማስያዝ ግድ ይለዋል ኤምባሲዎች በትክክል የማያስተናግዱ ከሆነ በዚያ አገር ወይም በዚያው አገር ካሉ የኢትዮጵያ ወይም የሌላ አገር ዜጋ የትጉሃ መማክርት ዘንድ ማመልከቻን አቅርቦ ወረፋ ሲዞ ውሳኔውን መጠበቅ ይችላል እንደ ድርጅትም እንደ ማህበረሰብ ተወካይ በማዘጋጀት ይህንኑ አካሄድ መከተል ይቻላል የአብርሃሙ ስላሴ ስም ይክበር ይመስገን ድንግል ስሟ ይክበር ይመስገን በኢትዮጵያ ብርሃናዊ መንግስት በታሳስ 21 ቀን 2013 ዓ ም ታወጀ ከኤካቲት 21 ቀን 2013 ዓ ም በኋላ በማናቸውም ጊዜና ወቅት ስላሴዎች ብቻ በሚያውቁት ማንም በማያውቀው ጊዜ እርምጃውና ጠረጋው ይጀምራል የታለመለትን ለመለትን ግብስ አይፈጽም በምንም መልኩ አይቆምም ይህም በስላሴ ባሮች ወይም በኢትዮጵያ ለምብራናዊ መንግሥት ቀዳማዊ አገልጋዮች ተማጽኖና ልመና ብቻ ሊቆም ይችላል ከዚህ ያለፈ ምንም አይነት መፍትሄ የለም በኢትዮጵያ የዓለም ብርሃናዊ መንግሥት ከሥላሴ በተሰጠ ሥልጣን መሠረት በታሳስ 21 ቀን 2013 ዓ ም ታወጀ ቀዳማይ አገልጋይ የሥላሴ ባሮች አንደኛ ስም ገብረ መድህ ፊርማ የጣት አሻራ ሁለት ስም ሰይፈሥላሴ ፊርማ የጣት አሻራ ሦስተኛ ስም ፍሬ ሰንበት ፊርማ የጣት አሻራ ለእኔም ዘመኑ እና የዚህም መጽሐፍ የትንቢት ቃል በማኅተም አትዝጋው ዐመፀኛው ወደፊት ያምፅ ርኩስም ወደፊት ይርከስ ጻድቁም ወደ ፊት ጽድቅ ያድርግ ቅዱስም ወደ ፊት ይቀድስ አለ እነሆ በቶሎ መጣለው ለእያንዳንዱም እንደ ሥራው መጠን ከፍል ዘንድ ዋጋ ይከኔ ጋር አለ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዋን ናቸው አምስት ውሾች ግን ከዚያች አገር ወጥተው ይሄዳሉ እሊህም ሥራዬን የሚያደርጉ ሴሰኞች ነፍሰ ገዳዮች ጣዖትን የሚያመልኩና የሐሰትን ሥራ የሚወዱት ሁሉ ናቸው እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላቸው መልአክ የላኩ እኔ ዳዊት ስርና ዘር ነኝ የሚያበራው የንጋ ኮኮብ ነኝ መንፈሱና ሙሽራይቱምና ይላሉ የሚሰማምና ይበል የተጠማም ይምጣ ይወደደም ይወት ንሃን ያው ይውሰድ ዮሐንስ ራይ ምዕራፍ 22 ከቁጥር 10 እስከ 17 በስተመጨረሻ ጥብቅ ማሳሰበይና ምክሬ ለሁሉም ያዳም ዘር ይህ ነው ከላይ የተመለከታችሁት ቁርጥ ያለው ፍርድ መጥቷል ሊፈጸምብህም ደጅ ቆሟል ማንም ሆንክ ማንም ከሚጠርግህ ሞት አታመልጥ ምናልባት ትንሽ ጭላንጭል ሆና ብትረዳ የምልህ ይህንን ብቻ ነው ስማኝ ምንም ዐይነት ሰውኛ ዘዴህን እንደ ለመድከው አታልም እንኳን አንተ የነዳህም ዲያብሎስ ስለዚህ የሚጠቅምህ ብዬ በግሌ የምመክርህ ራስን በእግዚአብሔር እጅ ራስን ዝቅ አድርግ ከልብህ ተጸጸት ታደገኝ በለው ቃልም ግባ እውነትህን ብቻ ሰማለሁ እታዘዝህም አለሁ ቅንባርያም እሆናለሁ ማረኝ አሻግረኝ ስለ ድንግል ስትል ስለ ከበሩት ሊቃነ መላእክት ስትል ብለ ተንበርክከ ነው በብርቱ ለምነው አልቅስ ባህን አፍስስ ቁጣው የገነፈለ ብርቱ እሳት ነውና ከፊትህ አለሁ እምመክር ይህንን ነው ወገኔ አንደኛው ብትሻገር ብዬ እንደኛው ብትሻገር ብዬ በመመኘት ነው የምነግርህ እኛ የእግዚአብሔር ባሮች የድንግል አገልጋዮች የተዋህዶ ኦርቶዶክስ አርበኞች ዛሬ ምኞታችን ብትድን ነው በዚች አጭር የስርጭት ጊዜ ተጠቀምባት መናፍቃን ካቶሊኮች ቅባቶች ጸጋዎች ዘረኞች እናንተ በምንም መንገድ ምዕረት የላችሁ ይህን እንደ ግሜ አረጋግጥላችኋለሁ እስላሞች ቀደም ይህ መልእክት እስከ ወጣ ድረስ ለንሳ እንድትበቁ ተጠብቃችሁ ነበር የተጠቀሙበት ተጠቅሞበታል ነገር ግን በዛው በተረታችሁ ውስጥ ታምናችሁ አሁንም ለቆማችሁ ከየካቲት 21 ቀን 2013 ዓ ም በኋላ ሙሉ በሙሉ እንደ መናፍቁ እንደ ካቶሊኩ የምትታዩና የእነሱ ጣም የእናንተም እንደሚሆን አረጋግጥላችኋለሁ እግዚአብሔር ለሁሉም ልብ ቅን የዋህ ደግ ማስተዋልን ይስጠው አሜን የአብርሃም የይስቅም ያዕቆብ አምላክ ስሙ ይባረክ ድንግል እናቴ ስሟ ይባረክ አሜን አዋጁም ይኸው በዚህ ተፈጸመ ወገኔ ያዳም ዘር እንግዲህ እስከ የካቴት 21 2013 ዓ ምት የስርጭት ጊዜ ነው ማለትም መልክቱም በጽሁፍ እንዲሁም ደግሞ በድምጽ እንዲሁም ደግሞ በፒዲኤፍ በመሳሰለው ዘዴ ለህዝቡ እንዲደርስ የሚጣርበት ጊዜ ስለሆነ እስከ የካቲት 21 የሚፈጠር ነገር የለም ከየካቲት 21 በኋላ ግን እኛም አናቅም ማንም አያቅም እንኳን እኛ ቅዱሳን እንዲቃነ መላእክትም አያውቁትም ሰዓቱም ጊዜውም መቼ እንደሚጀምር የሚያውቀው የአብርሃሙ ስላሴ ብቻ ነው ስለዚህ ሁላችንም በማናስብበት ሰዓት ድንገት ስለሚጀምር ጥፋቱ ጠረጋው ሁሉም ስለሚጀምር ከወዲሁ ምክራችንን ተግጻጻችንን የሰማችሁ በዚችሁ ባለችው አጭር ጊዜ ፈጥናችሁ ራሳችሁን በእግዚአብሔር እጅ ጣሉ እጅ ብቻ ናት ያለችው እድል ስለ ሰማችሁኝ አመሰግናለሁ እግዚአብሔር ልብ ላለው ሁሉ ልብ ይስጠው ማስተዋል ላለው ሁሉ ማስተዋልን ይጨምርለት ለናቃችሁት ለካዳችሁት ለጥፋቱ ለዛሬ የደረሳችሁ ሁሉ እንግዲህ እግዚአብሔር በምን መልክ እንደሚዳኛችሁ በምን መልክ እንደሚያካትታችሁ እኛ ስለማናውቅ ይኸው አዋጁንም በዚህ ድምዳሜ ላይ አድርሰናል እኛ ግዴታችንን ተወተናል ከዚህ በኋላ ጣፈንታውን የሚያውቀው እግዚአብሔር ብቻ ስለ ሆነ እግዚአብሔር ለሁሉም ይመልከተው ይርዳው እንላለን ፍርዱንም በቅንነት እያመሰገንን እንቀበላለን ደህና ሁኑ ወገኖቼ እግዚአብሔር ይመስገን አሜን